ሰላም እንዴት ናችሁ? ዛሬ ደግሞ የምናየው የስምንተኛ ክፍል አይቲ ዩኒት 2 ኮምፒውተር ሃርድዌርስ ከሚሉት ፓርቶች ውስጥ ፕሮሰሲንግ ዲቫይስ ጀምረን እናያለን ማለት ነው። ከዚህ በፊት ግን ላይክ እና ሰብስክራይብ ማድረግ እንዳትረሱ። እሺ ፕሮሰሲንግ ዲቫይስስ ማለት ምንድነው? ከዳታችንን ወይም መረጃችንን ወደ ኮምፒውተር ካስገባን በኋላ ወደ ኢንፎርሜሽን ለመቀየር ወይም ደግሞ ኦርጋናይዚንግ ዴታ ለማድረግ ፕሮሰስ ማድረግ ይጠበቅብናል። ስለዚህ ይህን ለማድረግ ምን ዲቫይሶች እንጠቀማለን፣ እንዴት ፕሮሰስ ይሆናሉ የሚለውን እናያለን ማለት ነው። When a computer receives data from an input device, for example, from the mouse or keyboard, the data must be processed before it goes to an input device, such as printer or monitor. ለምሳሌ ዴታ መረጃችንን ወይም የሆነ የምንፈልገውን አይነት መረጃ ለኮምፒውተራችንን ከሰጠነው በኋላ አውትፑት ከመሆኑ በፊት ወይም አውትፑታችንን ለኛ ከማየታችን በፊት ውጤቱን ፕሮሰስ መደረግ መቻል አለበት። አንኦርጋናይዝድ ዴታ ወደ ኦርጋናይዝድ ከሆነ ዴታ ተቀይሮ ነው ለኛ መታየት ያለበት ማለት ነው። ለምሳሌ 7 + 8 ካልን 15ን የምናየው ከውስጥ ላይ እኛ ማናያቸው ፕሮሰሶች ይካሄዳሉ ማለት ነው። 7ን እና 8ን ለመደመር ወይም ደግሞ ፕሪንት ለማድረግ ስንፈልግ ፕሪንት እንዲሆንልን ወይም በሃርድ ኮፒ ፕሪንት ሆኖ ከማየታችን በፊት ሶፍት ኮፒውን ወደ ሃርድ ኮፒ ለመቀየር የሚካሄዱ ፕሮሰሶች አሉ ማለት ነው። That is the way how to process information. So a processing device is used for converting the data into useful information. ማለት there is sample, there is sample, there is sample, there is sample, there is CPU, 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 there is CPU or central processing unit is a type of processing devices. It is called processor. It is a brain of a computer. ስለዚህ አንዱ ከፕሮሰሲንግ ዲቫይሶች ውስጥ ሲፒዩ ነው ማለት ነው። ሲፒዩ ሌላኛው ስሙ ፕሮሰሰር ነው። it is also known as the brain of the computer ተብሎም ይጠራል ማለት ነው። It performs instructions in response to commands. A processor's speed is measured in hertz. በህርዝ ነው ፕሮሰሰር ኦፍ ስፒዶች ወይም የኮምፒውተራችን ፍጥነት የሚለካው ህርዝ በሚባል ኤስአይ ዩኒት ነው ማለት ነው። ኤስአይ ዩኒት ህርዝ ነው። ግን ህርዝ ብቻ አይደለም፣ ሜጋ ህርዝ፣ ጊጋ ህርዝ የሚባሉ ኤስአይ ዩኒቶች አሉ ማለት ነው። በጣም ፈጣን ሲሆን በዚህ ሁሉ ይለካል። ህርዝ is the standard unit used to measure the processor speed. 1 hertz means 1 cycle per second. አንድ ህርዝ ማለት አንድ በሰከንድ ማለት አንድ ሳይክል ወይም ተርን ያደርጋል ማለት ነው። ያኛው ነው ፐር ሰከንድ የሚባለው ወይም 1 hertz ፕሮሰሰር ስፒድ የሚባለው ማለት ነው። The CPU performs instructions and the computer's processing activities. ስለዚህ እያንዳንዱን የኮምፒውተሪንግ ፕሮሰሰር ፐርፎርም ያደርገው የሚሰራልን ኢንስትራክሽኑን CPU ይባላል። It functions the same purpose as the human brain. ልክ እንደ ሰው ልጅ ጭንቅላት ነገሮችን አናላይዝ አድርጎ ምን ያደርጋል ማለት ነው? ውጤት ያስቀምጣል። ለምሳሌ እኛ አሁን የሆነ ነገር ሲገጥመን የትኛው ይጠቅመናል የትኛው አይጠቅመንም ብለን አመዛዝነን የሚጠቅመን እንደምንከተል ሁሉ እሱም ትክክለኛውን ነገር አመዛዝኖ ለኛው ትኩረት ይሰጠናል ማለት ነው። It is called the brain of the computer. Then CPU has 3 subcomponents. ሶስት የሆኑ ሰብ ኮምፖነንቶች አሉት። እነዚህ ኮንትሮል ዩኒት፣ አርithmetic and logic unit and the third one that is register or memory unit ተብሎ በሶስት ይከፈላሉ። እያንዳንዱ ኮምፖነንቶች እነዚህ ሶስቱ ኮምፖነንቶቹ እርስ በርሳቸው በስ በሚባል ኬብል ተያይዘዋል። በስ በሚባል ኬብል so it facilitates communication between the parts. ስለዚህ ባሱ ምንድነው እርስ በርሳቸው ኮሙኒኬት እንዲያደርጉ ወይም ግንኙነት እንዲፈጥሩ መረጃዎቹን ያሟላል ማለት ነው። አንድ መረጃ ነው እርስ በርሳቸው እንዲገናኙ so it is used to transfer data between these subcomponents. ስለዚህ በእያንዳንዳቸው መካከል በስ በሚባል ዋየር ወይም ኬብል ኮኔክት ስለተደራረጉ እርስ በርሳቸው ዴታ ለመለዋወጥ ቀላል ነው ማለት ነው። ኮንትሮል ዩኒት ምንድነው? as the human brain controls the body, so control unit controls the computer. ስለዚህ ኮምፒውተርን ኮንትሮል የሚያደርግልን እያንዳንዱን ኢንስትራክሽን ተርን ባይ ተርን ወይም ተራ በተራ እንዲሰራ ማን ቀድሞ መጣ ማን ቀድሞ መሰራት አለበት የሚለውን ሁሉ የሚወስነው ወይም ኤቭሪቲንግ የሚቆጣጠርልን በትክክልም እንዲሰራ ኮንትሮል ዩኒት ይባላል ማለት ነው። ኮንትሮል ዩኒት does not perform the instructions by itself. በራሱ ምንም አይነት ትዕዛዝ አይሰራም፣ ግን ትዕዛዙን እንዲሰሩት ያዘዛቸዋል ማለት ነው። then it does not carry out instructions but
it directs other processing elements to perform instructions በራሱ ኢንስትራክሽኑን አይዝም አይሰራም ሌሎች እንዲሰሩ ግን ያዝዛል ወይም መረጃ ይሰጣቸዋል ማለት ነው። አርithmetic and logic unit የምንለው ሁለተኛው የሲፒዩ ሰብ ኮምፖነንት ደግሞ በሁለት ይከፈላል። arithmetic and logic unit arithmetic unit እና logic unit ተብሎ ማለት ነው። ይጠቃላይ ግን it is used to execute instructions what you call it as ALU ኤኤልዩ እያንዳንዱ ኢንስትራክሽን ኤክስኪዩት እንዲሆን ወይም እንዲፈጸም ትእዛዙ እንዲሰራ የሚያደርግልን ዲቫይስ ነው ወይም ኮምፖነንት የሲፒዩ ኮምፖነንት ነው። ኢት ፐርፎርምስ ቱ ኦፕሬሽንስ ኔምሊ አርithmetic ኤንድ ሎጂክ ኦፕሬሽንስ። አርithmetic ኦፕሬሽን ኮንሰርን ወይም ፎከስ የሚያደርገው ማቴማቲካል ኦፕሬሽኖች ላይ ነው። ለምሳሌ መደመር፣ ማካፈል፣ መቀነስ፣ ማባዛትን እንዲሰራ የሚያደርግልን ኮምፒውተራችን arithmetic ኤንድ ሎጂክ ኦፕሬሽን የሚባለው ነው። ፎር ኤግዛምፕል ኢፍ ዩ ጊቭ your computer the instruction to plus 3 this is included in arithmetic operation and it is performed by arithmetic unit በአርithmetic ዩኒቶች አማካኝነት ለምሳሌ መቀነስ መደመር ማባዛት እንደነዚህ የሆኑ ኦፕሬሽኖች ሲመጡለት arithmetic and logic arithmetic operation የሚባለው የኮምፒውተራችን ኮምፖነንት የሲፒዩ ኮምፖነንት ስራውን ይሰራል ማለት ነው። ግሬተር ዛን ለዛን ኢኳል ቱ ሚሉ ሲመጡ ደግሞ ሎጂካል ኦፕሬሽን ላይ ኮንሲደር ያደርጋል ማለት ነው። ሶ ሎጂካል ኦፕሬሽን ኢዝ ኮንሰርንድ ዊዝ ኮምፓሪሽን ኦፍ ዴታ ዳታዎችን ለማወዳደር ነው ኮምፔር ፎከስ የሚያደርግ ወይም ትኩረት አድርጎ የሚሰራው ማለት ነው። ለምሳሌ ግሬተር ዛን ለዛን ኢኳል ቱ ግሬተር ዛን ኢኳል ቱ ለዛን ኢኳል ቱ የሚባሉ ነገሮች ሲመጡለት ሎጂካል ኦፕሬሽን ስራውን ይሰራል ማለት ነው። ሚሞሪ ዩኒት ደግሞ ስራው ከተሰራ በኋላ ሴቭ ያደርግልናል። when instruction is loaded from a main memory it is placed first in registers to wait instruction from the control unit እንደነገርኳችሁ ኮንትሮል ዩኒት ስራው ይሄ ትእዛዝ መጥቷንና ይሄ ስራ ይሰራ ብሎ ዳይሬክት የሚያደርገው ወይም የሚያዝዘው ከሆነ ታዝዞ ስራው እስኪሰራ ድረስ ሴቭ ተደርጎ የሚቆየው ሬጂስተር ከሚባለው የሲፒዩ ኮምፖነንት ላይ ነው ማለት ነው። registers are temporary storage location for data prior to performance in ALU ስለዚህ ለጊዜው ዳታዎችን ስቶር አድርገን የምናቆይበት ስራዎች እየተሰሩበት በነበረበት ጊዜ ሬጂስተር። ሶስተኛው ኮምፖነንት ክፍል ስቶሬጅ ዲቫይስ ይባላሉ። ስቶሬጅ ዲቫይስ ማለት ዳታን የምናስቀምጥበት ለጊዜውም ይሁን ለብዙ ጊዜ ማለት ለቴምፖራሪም ይሁን ለፐርማነንት ዳታዎችን የምናስቀምጥበት ዲቫይስ ስቶሬጅ ዲቫይስ ይባላል። So storage device is any type of computer hardware that is used for files. A computer hardware ክፍል ሆኖ ዳታዎችን ለማስቀመጥ የምንጠቀምበት ክፍል ነው ማለት ነው። There are two types of storage devices. These are primary and secondary storage device. የመጀመሪያ ደረጃ እና ሁለተኛ ደረጃ የማስቀመጫ ወይም የማጠራቀሚያ ዘዴዎች ተብለው መሳሪያዎች ተብለው ሁለት ይከፈላሉ። የመጀመሪያ ደረጃ የሚባሉትን እስኪ እንያቸው። Primary storage refers to the main storage of the computer or main memory. ይቺ እነዚህ መጀመሪያ ደረጃ ስቶሬጅ ዲቫይሶች ከሌሉበት ኮምፒውተራችን ሙሉ በሙሉ አይሰራም። ስለዚህ ኮምፒውተራችን ስራውን እንዲሰራ መጀመሪያ ደረጃ እንትኖች የግድ ያስፈልጉናል ማለት ነው። it is used to stores program instructions and data የኮምፒውተራችን ፕሮግራም የተቀመጠበት ለምሳሌ እነ ዊንዶው ሌላ ምንጭላቸው አፕሊኬሽኖች ለምሳሌ ኦፊስ የሚባለው የሚቀመጥበት እነዚህ ምን ላይ ነው የሚቀመጡት? ፕራይመሪ ዴታ ከሚባለው ላይ ይቀመጣሉ ማለት ነው። ፕሮግራሞቹ እያንዳንዱ ኢንስትራክሽን ኦፊሳችን የሚቀመጠው ሃርድ ዲስክ ላይ ነው። እሺ አይ ሚን ዊንዶዋችን ይቅርታ ዊንዶው የሚቀመጠው ሃርድ ዲስክ ላይ ነው የሚቀመጠው ወይም ኦፕሬቲንግ ሲስተማችን ማለት ነው። ኢንስትራክሽኖች ለምሳሌ ኦፊስ ሴትአፑን ስንጭነው የሚቀመጠው ሁሉንም ነገር ብራውዘሮቹን ስንጭናቸው የሚቀመጥ ፕራይመሪ ዴታ ላይ ነው ማለት ነው። There are three types of primary memory. These are random access memory ወይም RAM, read only memory ROM and complementary metal oxide CMOS battery ወይም CMOS battery ብለን የምንጠራት ማለት ነው። RAM ምንድን ነው? Random access memory is used to store data temporarily. ዳታችንን ለጊዜው ሴቭ አድርጎ የሚይዝልን RAM ይባላል። It is also called read write memory or main memory or primary memory. እነዚህ ሁሉ የራንደም አክሰስ ሚሞሪ ስሞቹ ናቸው ማለት ነው። The programs and data that the CPU needs during the performance of a computer are stored in this memory. እያንዳንዱ ፕሮግራም
ከሲፒዩ ላይ ተቀምጦ ፐርፎርም እስኪሆን ድረስ ወይም ፐርማነንትሊ ሴቭ እስኪሆን ድረስ የሚጠብቀው ይሄኛው ዴታ ስላለ ነው ማለት ነው። ራም የሚባለው ኢት ኢዝ ቮላታይል ሚሞሪ ቶሎ ይጠፋል። ዛት ሚንስ ዘ ዴታ ኢዝ ኦን ዘ ራም ኢዝ ሉስድ ዌን ዘ ፓወር ኢዝ ተርንድ ኦፍ። ለምሳሌ እየሰራን እያለ ሴቭ ሳናድርገው ፐርማነንትሊ ስም ሳንሰጠው ሴቭ ሳናድርገው መብራት ቢሄድብን ኮምፒውተር ዳታችንም አብሮ ይጠፋል፣ አናገኘውም ድጋሚ። ዛት ኢዝ ቮላታይል ቶሎ የሚጠፋ መረጃ ነው ማለት ለጊዜው ስለሆነ ሴቭ የሚያደርግልን ማለት ነው። ሁለተኛው ደግሞ ሪድ ኦንሊ ሚሞሪ ነው። ኢት ስቶርስ ኢንፎርሜሽን ፐርማነንትሊ ለብዙ ጊዜ ሴቭ አድርጎ የሚይዝልን የሚሞሪ ታይፕ ነው ማለት ነው። ኢት ሃዝ የሶፍትዌር ፕሮግራም ቢውልት ኢንቱ ኢት አት ፋክተሪ። እኛ መጨመር መቀነስ አንችልም፣ ሮም የሚባለውን ማለት ነው። ኮምፒውተራችን ሲሰራ ከማዘር ቦርዳችን ላይ ኢንቴግሬት ሆኖ ወይም አብሮ ለጥፎ ተሰርቶ የመጣልን እስከሆነ ድረስ እኛ መቀየር መቻል አንችልም። ራምን ግን መጨመርም መቀነስም እንችላለን ማለት ነው፣ እኛ ገዝተን ማውጣት ስለምንችል። ኢት ኩድ ኖት ቢ ቼንጅድ ኦር ኢሬስድ ባይ ዘ ዩዘር በት ሪድ። ማጥፋትም ሆነ መቀየር አንችል ግን ማንበብ እንችላለን። ከዚህ ላይ አይጠፋም ዛት ሚንስ አይጠፋም ዛት ሚንስ አይጠፋም ዛት ሚንስ አይጠፋም ዛት ሚንስ ዋን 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 ዘ ዴታ ኢዝ ስቶርድ ኢን ዘ ሚሞሪ ካን ኖት ቢ ሞዲፋይድ ኦር ዲሌት ሪድ ኦንሊ። አንዴ ሴቭ ከሆነ መብራት ሄደ አልሄደ አይጠፋም ማለት ነው፣ ወይም ሞዲፋይም አይደረግም። The ROM contains special instructions that the computer uses when it is turned on. For example, the instruction that starts the computer and displays information on the screen. ስፔሻል የሆኑ ወይም የተለያዩ ትዕዛዞችን ሴቭ አድርጎ ይይዝልናል ወይም የሚያስቀምጥልን የሚሞሪ ክፍል ነው ማለት ነው። ሶስተኛው የፕራይመሪ ሚሞሪ አይነት ሲሞስ ባትሪ የምንለው ወይም CMOS is used to store information when a computer shuts off. ሸት ዳውን ሲሆን መረጃዎቹን ሴቭ አድርጎ ይዛል። ለምሳሌ ዴስክቶፓችንን ሸት ስናደርገው ሰዓቱ አይበላሽም። ስለዚህ በምን አማካኝነት ነው? ሲሞስ ባትሪዎች ሴቭ አድርገው ስለሚይዙት ማለት ነው። ሌላም ብዙ መረጃዎች አሉት እነዚህ እንዲይዝ እና እንዳይጠፋ የሚያደርገው ማለት ነው። It is found in several types of electronic components including CPU and digital camera. እነዚህም ዲጂታል ከሚባሉ ካሜራዎች ከሲፒዩዎች ውስጥ ይገኛል። ልጥፍ ብላ ነጭ ነች ትገኛለች። እነዚህ ሰዓቶች እንዳይጠፉ የሚያደርጉት ናቸው። ሰከንደሪ ስቶሬጅ ዲቫይስ ወይም ሁለተኛ ደረጃ ዳታ ማጠራቀሚያ መሳሪያዎች የምንላቸው ደግሞ it is also called as auxiliary storage ይባላሉ። ሌላኛው ስማቸው ነው። secondary storage is a memory that is stored external to the computer. ኤክስተርናሊም ስቶር ማድረግ እንችላለን ማለት ነው። ምን secondary ዴታዎችን ተጠቅመን it is mainly used for permanent and long term storage of programs and data. ለረጅም ጊዜ መረጃችንን ሴቭ አድርገን ለማስቀመጥ የምንጠቀምበት የሚሞሪ ክፍል ነው ማለት ነው። secondary storage includes magnetic tape, magnetic disk and optical disk tape, punched cards and punched paper የሚባሉት ሁለተኛ ደረጃ ተብለው ይጠቀሳሉ ማለት ነው። magnetic tape የምንለው የሁለተኛ ደረጃ የሚሞሪ ክፍል ሆኖ ወይም አይነት ሆኖ primary method of storage data large amount of data during 1950 up to 1960 ከ1950 እስከ 1960 በጣም ይጠቀሙት ነበር። today they are used primarily for data backup purpose። ማለት ዴታ ባክአፕ ማለት ዳታችን ለምሳሌ ኦሪጂናሉ ዳታ ቢጠፋብን ወይም ይጠፋብናል ብለን የምናስብ ከሆነ እንደ ሪዘርቭ ሴቭ አድርገን መያዣ እንጠቀምበታለን ማለት ነው። በአሁኑ ሰዓት ዴታ ባክአፕ is a data that is stored in a different place than the original computers። ከኦሪጂናሉ በስተጨማሪ ሌሎችንም እንደ መጠባበቂያ የምንይዘባቸው ናቸው። this is to avoid the danger of data loss due to disasters። በአደጋ ጊዜ ዳታችንን ከመጥፋት እንታደገዋለን ማለት ነው። if the original data is lost the copy will be used። ዋናው ዳታችን እንኳን ቢጠፋብን ኮፒውን አምጥተን መጠቀም ስለምንችል ብዙ አንጨነቅም። it consists of thin ribbon plastic called tape. one side of the tape is coated with iron oxide። አንደኛው ሳይዱ አይረን ኦክሳይድ በሚባል ኢለመንት ወይም ንጥረ ነገር ከቨር ተደርጓል። ሌላኛው ደግሞ ቲን ሪበን ፕላስቲክ ቴፕ ይባላል ማለት ነው። ዲቫይሱ ይሄን ይመስላል ዲቫይሳቸው ማለት ነው። ይህ የድሮ ካሴት አይነት ማለት ነው። የድሮ ካሴት የምንለው then it stores the data by magnetizing and demagnetizing the tape። ማግኔታይዚንግ እና ዲማግኔታይዚንግ በማድረግ ዳታችንን ሴቭ አድርጎ ይዝልናል። ሁለተኛው የሰከንደሪ ስቶሬጅ ዲቫይስ ደግሞ ማግኔቲክ ዲስክ ነው።
Magnetic disk is the most widely used storage medium on all computers. It consists of a round piece of plastic or metal, the surface of which is covered with magnetic materials. It allows random access information and solve problem of slow access time commonly found in tap files. For example, hard disk. Hard disk የምንለው አንደኛው የማግኔቲክ ዲስክ ጥቅም ነው። እነዚህ ሃርድ ዲስኮች is a magnetic disk made up of metal which can be fixed in the system unit of the computer. ስለዚህ የተሰሩት ምንድነው ከሆነ ብረት መሰል ዲቫይስ ሆኖ በውስጣቸው መረጃ እንዲያጠራቅሙ ተደርገው የተቀመጠላቸው ሜሞሪ አሉ። ስለዚህ ፊክስድ የሚደረጉት ወይም የሚሰሩት ምንድነው በሲስተም ዩኒት ኦፍ ኮምፒውተር አምሳያ ነው። It serves as a secondary storage and enables very fast accessibility of data. ሰከንዳሪ ስቶሬጅ ዲቫይሶች ናቸው። ዳታችንን ለማግኘት ወይም ለመጠቀም በጣም ፈጣኖች ናቸው። Each disk is subdivided into tracks and sectors on which the information is stored. መረጃ ስቶር በምናደርግበት ጊዜ ትራክ እና ሴክተር የምንላቸው ነገሮች አሉ። እነዚህ ነገሮች ምንድነው ዳታችንን ለመጠቀም እና ሴቭ ለማድረግ የምንጠቀምባቸው ላይኖች ናቸው። ትራክ ኤንድ ሴክተር በአንደኛው ሳይድ ዳታችን ኮምፒውተራችን ያነበዋል፣ ሁለተኛው ሳይድ ግን አያነበውም ማለት ነው። ስለዚህ ዳታችንን ሃርድ ዲስካችንን ስናስገባ ከኮምፒውተራችን ላይ በትክክል ሳይዱን ማስተካከል መቻል አለብን። ብንገላብጠው አይሆንም ማለት ነው። ትራክ እና ሴክተሩም አብሮ ስለሚገለበጥብን። ዘን ሶስተኛው ኦፕቲካል ዲስክ ይባላል። ኦፕቲካል ዲስክ uses laser light to read or write data. እነዚህን ዳታዎችን ለመጠቀም ላይት ያስፈልጋል ለማንበብም ሆነ ለመጻፍ ማለት ነው። They use high powered laser light to burn on the surface of the disk to store data. And the burned out part is called the bit and the non-burned part is called land. ልክ ቅድም እንዳወራ ነው የተለያየ ነው። ሳይድ አላቸው፣ ሁለት ሳይድ። አንደኛው ሳይድ ኮምፒውተራችን አንደርስታንድ አድርጎ ዴታ የሚወስድበት ነው። ሌላኛው ሳይድ ደግሞ ነን በርንድ ፓርቱ ነው፣ ዳታችንን አይረዳልንም ማለት ነው። ላንድ ሜይ ሪፕሬዘንት 0 while ፒት ሪፕሬዘንትድ ባይ 1. 1 ማለት ሪድ ነው፣ 0 ማለት አንሪድ ነው። ስለዚህ በላንዱ በኩል ገልብጠን ብናስገባው ኮምፒውተራችን አይረዳውም ማለት ነው። ልክ ሲዲዎችን ለምሳሌ ቦታ ብንቀይራቸው እንትን አይነት ሳይዳቸውን ማለት ነው። ኮምፓክት ዲስክ ኦር ሲዲ፣ ዲጂታል ቨርሳታይል ዲስክ are the two most common types of optical disks. ስለዚህ ከኦፕቲካል ዲስኮች ውስጥ ሁለቱ ሲዲ እና ዲቪዲ የኦፕቲካል ዲስክ ምሳሌዎች ናቸው ማለት ነው። So CD can store 700 megabyte of information. CD የሚባለው ዲቫይስ እስከ 700 ሜጋባይት ድረስ ብቻ ነው ሴቭ ማድረግ የሚጠቅመን። Data is stored only on one side of the disk. በአንደኛው ሳይድ ብቻ ነው ዴታ ስቶር የሚያደርግልን። ብዙ አይነት የሲዲ ታይፖች አሉ። ለምሳሌ ኮምፓክት ዲስክ ሪድ ኦንሊ ሚሞሪ፣ ኮምፓክት ዲስክ ሪከርዴብል ሚሞሪ፣ ኮምፓክት ዲስክ ሪድ ራይት ሚሞሪ፣ ኮምፓክት ዲስክ ሪድ ኦንሊ ሚሞሪ የሚባሉ የሲዲ ታይፖች አሉ ማለት ነው። ሲዲ-ሮም የአንደኛ የሲዲ ታይፕ ነው። ኢዝ ሪድ ኦንሊ ታይፕ ኦፍ ሲዲ that means we can't write data on such CDs or you can't erase data from it. The data are only accessed or read from the CDs. CD-ሮም የሚባለው የሲዲ ታይፕ መጻፍም ማንበብ ብቻ ነው የምንችለው። መጻፍም አንችልም፣ መደለትም ወይም ማጥፋትም አንችልም። አንዴ ከተጻፈ ተጻፈበት ነው በቃ። ደጋግመን ያሱን ፋይል ብቻ ነው እንጂ የምናገኘው ሌላ አይነት ፋይል እንጫን ብንል ወይም እንቀይር ብንል ማጥፋትም አንችልም፣ መጫንም አንችልም ማለት ነው። እነዚህ የሲዲ ታይፖችን። ሁለተኛው ደግሞ ኮምፓክት ዲስክ ሪከርደብል ሚሞሪ የሚባለው ነው። it is also called write ones and read many or abbreviated as WORD ይባላል። write ones and read many. These kinds of CDs can be written on once but then after you can't rewrite on it or erase data from it. ይህ ማለት ከስሙ እንደምናመለክተው write ones and read many ነው። አንዴ ብቻ እንጽፋለን ወይም አንዴ ብቻ ዳታ እናስቀምጥበታለን። ከዛ በኋላ ግን ያሱን ዳታ ደጋግመን እናየዋለን እናነበዋለን እንጂ ሌላ እንጫን ብንል አንችልም ማለት ነው። after you first write data on such disks then the only thing you can do is read data from them. አንዴ ከጻፍነው በኋላ ሁለተኛ መጻፍ አንችልም፣ ማጥፋትም አንችልም ማለት ነው። ሶስተኛው ኮምፓክት ዲስክ ሪድ ራይት ነው። CDRW is also called erasable optical disks. You can write data as many times as you want on such CDs and you can also erase or delete data from such CDs. ስለዚህ መጻፍም ብዙ ጊዜ መጻፍ፣ ብዙ ጊዜ መደለት፣ ማጥፋት እንደፈለግን ማድረግ እንችላለን በእንደዚህ አይነት ሚሞሪዎችን ደግሞ ወይም ሲዲዎችን። ዘን ዲጂታል ቨርሳታይል ዲስክ ሁለተኛው የኦፕቲካል ዲስክ ታይፕ ነው። ሁለተኛው የኦፕቲካል ዲስክ
ታይፕ ነው ዲቪዲ የምንለው ዲጂታል ቨርሳታይል ዲስክ። አንዳንዶቹ ዲጂታል ቪዲዮ ዲስክ ይሉታል፣ ግን ትክክል አይደሉም፣ በስህተት ነው። ስለዚህ አብሪቬሽኑ ምንድነው? ዲጂታል ቨርሳታይል ዲስክ ነው የሚለው። it is a new technology that is introduced recently አዲሱ ነው። it is similar to CD except that it can store large amounts of data and it has narrow tracks than CD ትንንሽ የሆኑ ትራኮች ወይም መስመሮች አሉት። እነዚህ መስመሮች ብዙ የሆነ ዳታ ሴቭ እንዲያደርግ አስችለውታል። ስለዚህ በዚህ መሰረት ከ4.7 እስከ 17 ጂቢ ድረስ መረጃዎቹን ሴቭ ለማድረግ ያገዘናል ማለት ነው። ወደ ሲዲ ስንመጣ ግን እስከ 700 ሜጋባይት ብቻ ነው ዳታችንን ስቶር ለማድረግ የምንችለው። የሁለቱ ልዩነት በጣም የተለየ ነው። ከ4.7 እስከ 17 ጂቢ ማለት በጣም ብዙ መረጃዎችን ሴቭ ያደርግልናል። አራተኛው የኮምፒውተር ሃርድዌር ታይፕ ደግሞ አውትፑት ዲቫይስ ነው። The output devices are used to get data out of a computer ከኮምፒውተራችን አውጥተን ዴታ ለማንበብ የምንጠቀምባቸው ዲቫይሶች ናቸው። ከነዚህ ውስጥ they convert information from computer understandable from to a human understandable form either in soft copy or hard copy በሶፍት ኮፒ ወይም በሃርድ ኮፒ ሊሆን ይችላል። ኮምፒውተሩ ከሚረዳው ወደ ሰዎች ወደሚረዳው ቀይሮ የሚያወጣልን ማንኛውንም ዲቫይስ አውትፑት ዲቫይስ ይባላል። ስለዚህ ሞኒተር፣ ፕሪንተር፣ ፕሎተር፣ ፕሮጀክተር፣ ስፒከር፣ ሄድፎን ኤንድ ብራይል ሪደርስ አር ሰም ኦፍ ዘ አውትፑት ዲቫይስስ። ብራይል ሪደር የምንለው እነዚህ ማየት የተሳናቸው ሰዎች የሚይዟት ስቲክ ነች። እሷ የሆነ ነገር ሲሆን ለአደጋ አለርት ታደርጋለች። አውትፑት ዲቫይስ ላይ ትመደባለች። ከነዚህ ውስጥ እስቲ ሞኒተር እንየው። The monitor output device is used for displaying output to the user. ሞኒተር ማለት ባለፈም እንዳየነው አንዱ የኮምፒውተራችን ክፍል ወይም ስክሪን ፓርት ማለት ነው። ኬዝ ይባላል ሌላኛው ደግሞ ሞኒተር ብለን እንጠራዋለን ማለት ነው። ብዙ አይነት ሞኒተሮች አሉ። ካቶድ ሬይ ቲዩብ የሚባለው ማለት የተሰሩበት ስሪት፣ ሊኩዊድ ክሪስታል ዲስፕሌይ የሚባለው፣ ላይት ኢሚቲንግ ዳዮድ፣ ጋዝ ፕላዝማ ሞኒተር የሚባሉት ሞኒተሮች አሉት። ዘን ካቶድ ሬይ ቲዩብ ሞኒተር የሚባለው ኢዝ ኤ ቴክኖሎጂ ዩዝድ ኢን ትራዲሽናል ኮምፒውተር ሞኒተርስ ኤንድ ቴሌቪዥንስ። እነዚህ አይነት ሞኒተሮች ከውስጥ እነዚህ ቦርጫም ቴሌቪዥኖች የምንጠቀማቸው ከበስተኋላ ማለት ነው የሆነ ሸፕ ያለው ቴሌቪዥን፣ የድሮቹ ዴስክቶፖች ትላልቆቹ ከበስተኋላ የሆነ ሞላላ ቅርጽ ያላቸው እነሱ የተሰሩበት ካቶድ ሬይ ቲዩብ ሞኒተር ይባላል። እነዚያ ሞኒተሮች ማለት ነው። በውስጣቸውም የሚንቀሳቀሰው ሬይ ነው ወይም ጨረር ነው ማለት ነው። እነዚህ ካቶድ ሬይ ቲዩብ ይባላሉ። ሊኩዊድ ክሪስታል ዲስፕሌይ የምንላቸው ደግሞ ምንድነው የሚጠቀሙት? ሊኩዊድ ነው በውስጣቸው ማለት ነው። ሊኩዊድ ነው በውስጣቸው የሚንቀሳቀሰው። ለምሳሌ ዲጂታል ዋቾች፣ ክሎክ ሰዓቶች ማለት ነው፣ ካልኩሌተሮች፣ ስማርት ስልኮች፣ ዴስክቶፕ ኮምፒውተሮች አሁን የመጡት እነዚህ ፍላቶቹ ማለት ነው፣ ላፕቶፖች እና እንደገና ፍላት ቴሌቪዥኖች የሚጠቀሙት የሊኩዊድ ክሪስታል ነው። ወይም በውስጣቸው የሚንቀሳቀሰው ሬይ ሳይሆን ወይም ጨረር ሳይሆን ሊኩዊድ ይሆናል ማለት ነው። ሶስተኛው ላይት ኢሚቲንግ ዳዮድ ይባላል። ላይት ኢሚቲንግ ዳዮድ በውስጣቸው የሚይዙት ምንድነው? ላይት ይሆናል ማለት ነው። ኢንስቴድ ኦፍ ሬይ ኤንድ ሊኩዊድ እነዚህ ደግሞ በውስጣቸው ሊንቀሳቀሱ ወይም የሚለቀቀው ብርሃን እንዲሰጡን ላይት ይሆናል ማለት ነው። ላይት ኢሚቲንግ ዳዮድ ሞኒተርስ sometimes called lead backlit monitors have great color and image quality but it does not have a good response time. ጥሩ የሆነ ምላሽ ሰዓት የላቸውም፣ ይዘገያሉ ምናምን ቀርፈፍ የማለት ጸባይ ያለባቸው። it is a flat screen computer monitor which stands for light emitting diode display. it is ፍላት ናቸው ወይም ቀጭኖቹ ናቸው። ሊድ ማለት ላይት ኢሚቲንግ ዳዮድ ማለት ነው። then it is a lightweight in terms of weight በክብደታቸው እጅግ በጣም ቀላል ናቸው። nowadays a wide number of electronic devices both large and small devices such as laptop screens, mobile phone, TV, computer, monitor, tablet and more use lead display። እነዚህ ሁሉ ዲቫይሶች ሊድ ወይም ላይት ኢሚቲንግ ዳዮድ የሚለውን የአውትፑት ዲቫይስ አይነት ይጠቀሙታል። ሌላኛው የሞኒተር ክፍል ጋዝ ፕላዝማ ሞኒተር ነው። ኢንስቴድ ኦፍ ሬይ ኢንስቴድ ኦፍ ሊኩዊድ ኤንድ ላይት ጋዝ ይለቀቅባቸዋል በውስጣቸው ብርሃን እንዲያገኙ ማለት ነው። ያ በውስጣቸው ሲዘዋወር ድምፅ፣ ምስል የማግኘት ብርሃን የመስጠት አቅም አላቸው ማለት ነው። then uses neon gas instead of liquid crystal. the neon gas glows and produces the pixels or dots that form picture. ምስል እንዲሰጡን ወይም ድምፅ እንዲሰጡን በእያንዳንዳቸው ውስጥ ብርሃን እንዲያገኙ ማለት ነው ጋዝ ይለቀቅባቸዋል። it is used in older portable computers and televisions. በእነዚህ መሳሪያዎች ውስጥ ይጠቀማሉ ማለት ነው። ሶስተኛው የአውትፑት ዲቫይስ ፕሪንተር ነው። ፕሪንተር የምንለው
which is used to display or print soft copy to hard copy. ወደ hard copy የምንቀይርበት ዲቫይስ ነው። It has different speed capabilities and printing methods. Printers are divided into classes on the way they print. ኢምፓክት ፕሪንተር ኤንድ ነን ኢምፓክት ፕሪንተር ተብሎ በሁለት ይከፈላሉ። እነዚህ ሁለቱም የፕሪንተር ታይፖች ናቸው። ብራንዳቸው ነው የሚለየው። ለምሳሌ አሁን ቴሌቪዥን ሳምሰንግ ቴሌቪዥን አለ፣ ሱፐር ማክስ ቴሌቪዥን የምንለው ኤልጂ ቴሌቪዥን እንደምንላቸው ሁሉ እነዚህም ብራንቻቸው ነው የሚለያየው እንጂ ሁለቱም ፕሪንት ለማድረግ ነው የሚጠቀሙት፣ ግን የሚሰሩበት ወይ ይለያያል ማለት ነው። ሌላኛው የአውትፑት ዲቫይስ አይነት ፕሎተር ነው። ፕሎተር is used to produce high quality drawings such as bar charts, maps and banners. It produces high quality multicolor documents on larger size papers which most printers cannot handle. ይህ ከፕሪንተር ከፍ ያሉ ለምሳሌ ኤ4 ፔፐሮች በላይ የሆኑ ነገሮች ለምሳሌ እነዚህ ባነሮች ትላልቅ የሆነ ኳሊቲ ያላቸው ፒክቸሮችን ፕሪንት ለማድረግ የምንጠቀምበት የፕሪንተር አይነት ፕሎተር ይባላል ማለት ነው። ሃይ ኳሊቲ ያለው ወይም ጥራታቸው በጣም አሪፍ ነው ማለት ነው። ይሄ ሳመሪው ነው። እስኪ አጠር አድርገን ሪቪው ኮስቲኖችን እንይ። the speed of CPU is measured in only megahertz ፎልስ በሄርዝ ይለካል፣ በጊጋሄርዝ ይለካል፣ በሌሎችም የሳይ ዩኒቶች ይለካል ማለት ነው። then CPU stands for control processing unit ፎልስ ነው። central processing unit ነው የሚሆነው። central processing unit acts as a brain of the computer true ነው። ኮንትሮል ዩኒት ፐርፎርምስ ሎጂክ ኦፕሬሽን ፎልስ ነው። ራሱ ሎጂክ ኦፕሬሽኖችን ፐርፎርም የሚያደርጋቸው ሎጂካል ዩኒት እንጂ ኮንትሮል ዩኒት አይደለም። ሬጂስተርስ ኢን ቴምፖራሪ ስቶሬጅ ሎኬሽን ፎር ዴታ ፕራየር ቱ ኤክስኪዩሽን ኢን አርithmetic and logic unit ትሩ ነው። then random access memory or RAM contains essential information that is required when the computer is turned on ትሩ ይሆናል። DVD stands for digital versatile disk ዲጂታል ቪዲዮ ዲስክ አይደለም፣ ፎልስ ነው። ዲጂታል ቨርሳታይል ዲስክ ነው። ማግኔቲክ ዲስክ ኢዝ ዘ ፕራይመሪ ስቶሬጅ ዲቫይስ ፎልስ ነው፣ ምክንያቱም ሰከንዳሪ ነው። ራንደም አክሰስ ሚሞሪ ሰከንዳሪ ስቶሬጅ ዲቫይስ ፎልስ ነው፣ ምክንያቱም ፕራይመሪ ስቶሬጅ ናቸው። ዲቪዲ ስቶር ላርጅ አማውንት ኦፍ ዳታ ዛን ሲዲ ትሩ ይሆናል ማለት ነው። መልቲፕል ቾይስ ብላንክ አሎስ ዩ ቱ ኤንተር ዴታ ኢንቱ ኤ ኮምፒውተር ኢን ዘ ፎርም ኦፍ ቴክስት፣ ስለዚህ ኪቦርድ ይሆናል። ሌሎቹ ማውዝ ኢንፑት ዲቫይስ ነው፣ በቴክስት አይደለም። ሞኒተርም እንዲሁ አውትፑት ዲቫይስ ነው፣ ፕሪፈራል ዲቫይስ። ስለዚህ ኪቦርድ ይሆናል። ብላንክ ኢዝ አን አውትፑት ዲቫይስ፣ ማውዝ፣ ሞኒተር፣ ጆይስቲክ ኤንድ ሞኒተር ይሆናል ማለት ነው። ሌሎቹ ኢንፑት ዲቫይሶች ናቸው። ብላንክ ኪስ አር ፕሬዘንት ኦን ዘ ቶፕ ሮ ኦፍ ዘ ኪቦርድ ዘን ፋንክሽን ኬይ ነው የሚሆነው፣ ፋንክሽን ኬይ ይሆናል። ኤ ላይት ሴንሲቲቭ ዲቫይስ ዛት ድሮዊንግ ፕሪንትድ ቴክስት ኦር አዘር ኢሜጅስ ኢንቱ ዲጂታል ፎርም ስካነር ይሆናል ማለት ነው ይሄ። and which one of the following groups consists of only input device? ዲ ነው፣ ማውዝ፣ ኪቦርድ and ስካነር የሚሆነው ማለት ነው። ስድስተኛ ጥያቄ which of the following is not an example of hardware? ስካነር፣ ፕሪንተር፣ ሞኒተር፣ ወርድ ፕሮሰሲንግ። ወርድ ፕሮሰሲንግ ሶፍትዌር ኮምፒውተር ነው፣ ሌሎቹ ሃርድዌር ኮምፒውተር ይሆናሉ ማለት ነው። the device that allows you to enter information into the computer ኢንፑት ዲቫይስ ይሆናል ማለት ነው። which of the following is not an output device? አውትፑት ዲቫይስ የምንላቸው ፕሎተር አውትፑት ዲቫይስ ነው፣ ፕሪንተር አውትፑት ነው፣ ሞኒተር አውትፑት ነው። ብቸኛው ኢንፑት ዲቫይስ ስካነር ይሆናል ማለት ነው። and the most common method of entering text and numeric data into computer system is through the use of keyboard ይሆናል ማለት ነው። which one of the following optical recognition system senses the presence or absence of mark? optical mark recognition ነው። the device that is primarily used to provide hard copy is printer ነው የሚሆነው። ሁለቱ ካቶድ ሬይ ቲዩብ አይሆንም፣ ኮምፒውተር ኮንሶል አይሆንም፣ ፕሪንተር ይሆናል ማለት ነው። blank converts information from machine understandable form to human understandable form output device ነው የሚሆነው። output device B which of the following is not a type of monitor? type of monitor ያልሆነው ነን ነው። ሁሉም ናቸው። ጋዝ ፕላዝማ ዲስፕሌይ፣ ካቶድ ሬይ ቲዩብ፣ ሊኩዊድ ክሪስታል ዲስፕሌይ፣ እነዚህ የሞኒተር ታይፖች ናቸው። ነን ይሆናል ማለት ነው። blank is most commonly used in digital watches, clocks and calculator. liquid crystal display ይሆናል ማለት ነው። LCD then blank is a device that enables us to produce a hard copy of data or information. printer ነው። እነዛ ሁለቱ የፕሪንተር ታይፖች ስለሆኑ ጀነራላይዝ አድርገን
ፕሪንተር እንላቸዋለን ማለት ነው። ይህን ይመስላል ቻፕተር 2። ቀጣይ ቻፕተር 3 ኮምፒውተር ሶፍትዌር እንዲሁ አጠር አድርገን እናያለን። እሺ ቪዲዮአችንን ከወደዳችሁት ላይክ፣ ከጠላችሁት ዲስላይክ፣ የምንሰራላችሁ ማንኛውንም አይነት ሀሳብ አስተያየት ካለ ኮመንት ላይ አስቀምጡልን። እንዲሁም ቪዲዮአችንን ከወደዳችሁት ሰብስክራይብ አድርጉልን። መልካም ጊዜ። ቻው